እንግዲህ ዛሬ የምናየው እዚህ ላይ ዩቲዩብ ቻናላችንን ከፌስቡክ ጋር እንዴት ኮኔክት ማድረግ እንደምንችል ነው ማለት ነው ማሳያችሁ። ስለዚህ እዚህ ጋር ለምሳሌ እኔ ፌስቡክ አለኝ። እኔ ፌስቡክ ፔጅ ይሄ ነው፣ ኒው ቲዩብ የሚባል ፔጅ አለኝ ማለት ነው። ስለዚህ እሱን እንዴት ኮኔክት ማድረግ እንደምንችል አሳያችኋለሁ። ኦኬ። ስለዚህ እዚህ ላይ አሁን ብዙ ፔጆች አሉ፣ አራት ፔጅ አለ። እኔ ግን ይህንን ነው ማሳያቸው፣ ዩቲዩብ የሚለውን አሳያቸዋለሁ እንዴት ኮኔክት እንደምናደርግ። ሶ ይህንን እጫናለሁ ማለት ነው። ዩቲዩብ የሚለውን እከፍታለሁ። እዚህ ጋር እንደምታዩት ይህንን ይመስላል። የኔ ዩቲዩብ ፔጅ ይሄ ነው ማለት ነው። እናንተም የራሳችሁን ፔጅ ትከፍታላችሁ። ስለዚህ ምንድን ነው የምናደርገው? እዚህ ጋር በዚህ በኩል ያለውን ሴቲንግ የሚል አለ፣ እሱ ላይ ትገባላችሁ። በቀይ ያከበብኩበት ይታያችሁ ከሆነ እሱ ላይ በቀይ ያከበብኩበትን ተነካላችሁ ማለት ነው። ስለዚህ ኮኔክት ለማድረግ እዚህ ላይ የመጀመር ሁለት ስቴፕ ነው፣ ይሄንን የመጀመሪያው ስቴፕ ነው። ስለዚህ ይሄንን እነካለው ማለት ነው። ከዛ ፔጅ ኢንፎ የሚል አለ እዚህ ላይ ፔጅ ኢንፎ የሚላለ አሁንም በቀይ ላክብላችሁ እንዲታያችሁ ግልጽ እንዲሆንላችሁ እንዳያወዛግባችሁ ማለት ነው። ፔጅ ኢንፎ የምትለዋን እንነካለን። ኦኬ። ይሄን ፔጅ ኢንፎ የሚለውን ስንነካ እዚህ ላይ የታች መጨረሻ ላይ ስክሮል እያደረጋችሁት ስክሮል አድርጉት ወደ ታች መጨረሻ ላይ እዚህ ላይ የተለያዩ ሶሻል ሚዲያዎች አሉ እዚህ ላይ እንደምታዩት ባይ ዲፎልት ኢንስታግራም ነው። እዚህ ላይ በቀይ ላክብብላቸውንም እንዲታያቸው እችን ክሊክ እናረጋታለን። ኦኬ። እችን ክሊክ ስናረጋት ብዙ አማራጮች አሉ። እዚህ ላይ የፈለጋችሁትን ኮኔክት ማድረግ ትችላላችሁ። ብዙ አማራጮች አሉ። እዚህ ላይ ክሊክ ስናደርግ ቅድም እንዳያችሁት። ስለዚህ ሌላኛው መንገድ ይህንን የምናገኝበትን ፔጃችሁን እንደከፈታችሁት ስክሎር ስታደርጉት ኤዲት ፔጅ ኢንፎ የሚል አለ። ኤዲት ፔጅ ኢንፎ የሚል አለ እዚህ ላይ በቀይ ማካብበት። ሌላኛው መንገድ ነው፣ ወይ በዛ ወይ በዚህኛው፣ በሁለቱ አንዱን መጠቀም ትችላላችሁ ማለት ነው። ስለዚህ ይችን ክሊክ አድርገን አሁንም እንደ ቅድሙ ይህን ክሊክ ስናደርገው ይሄ ይመጣልናል። እዛ ሞር የሚል አለ፣ ላይ ካታጎሪዎች ላይ ያለ መጨረሻ ላይ ያለው ሞር የሚል አለ። እዚህ ላይ በቀይ ያከበብኩት ሞር የሚለውን እሱን ክሊክ እናደርጋለን። ከዛ ስክሮል እናደርጋለን። የቅድሙ ነው የሚመጣልን። በነገራችን ላይ ያው ከሁለት በአንዱ መጠቀም እንደምትችሉ ለማሳየት ነው። አሁንም ስክሮል ታደርጉታላችሁ ወደ ታች መጨረሻ ላይ ይታያችሁ ከሆነ እዚህ ላይ እሷን ቲክ ስናደርጋት እዚህ ላይ እንፈልጋለን ዩቱብ የሚለውን ማለት ነው። እናንተ የፈለጋችሁትን ኮኔክት ማድረግ ትችላላችሁ ከፌስቡክ ፔጃችሁ ጋር ማለት ነው። እኔ ግን ለዛሬው የማሳያችሁ ዩቲዩብን ከፌስቡክ ፔጅ ጋር እንዴት ኮኔክት ማድረግ እንደምንችል ነው ማለት ነው ማሳያችሁ። ስለዚህ ምን እናደርጋለን? ዩቲዩባችን ላይ እንገባለን ማለት ነው። ዩቲዩብ ላይ ልግባና ከዛ እዚህ ላይ የራሳችሁ ሎጓችሁ ላይ ትሄዳላችሁ። እዚህ ላይ በቀይ ያከበብኩበት ለምሳሌ እሱን ክሊክ እናደርገዋለን። ይህንን ክሊክ ስናደርገው ዮር ቻናል የሚል አለ። እዚህ ላይ የመጀመሪያው ላይ ዮር ቻናል የሚል አለ። ዮር ቻናል የሚለውን ስንነካው የራሳችንን
ቻናል ያመጣል ነው። እዛ ከላይ አድሬስ ባሩ ላይ ታያችሁ ከሆነ እዚህ ላይ ይችን ኮፒ አድርገን እንወስዳለን ማለት ነው። ይችን ኮፒ አድርገን እንወስድና ከቅድሙ ላይ እሺ፣ ፌስቡክ ላይ እንግባና እዚህ ላይ ፔስት እናደርጋለን። ከዛ ኢንተር ነው የምንለው። ፔስት ካረግን በኋላ ኢንተር ኬቦርዳችሁ ላይ ኢንተርን ስትነቁት አውቶማቲካሊ ራሱ ይቀይርላችኋል ማለት ነው። ከዚህ ላይ ኮፒ ያደረግነው ፔጅ እዚህ ላይ መጣን። ዩቲዩብ የሚለውን መረጥን። ከዛ ኮፒ አድርገን ያመጣነውን እዚህ ላይ ፔስት እናደርግና ኢንተር ስንለው እዚህ ላይ ይታየች ከሆነ በጥቁር እንደተቀየረ እዚህ ላይ ያሳየናል ማለት ነው። እዚህ ጋር እንደምታዩት አውቶማቲካሊ ኮፒ ፔስት አድርገን ኢንተር ስንለው ራሱ ይቀይረዋል ማለት ነው። ምንም ሴቭ ማድረግም ሌላ እንትን ማለት አያስፈልገንም። ስለዚህ ራሱ አውቶማቲካሊ ሴቭ ስለሚያደርገው ችግር የለው። አሁን ባክ ብለን ኤደን ስናየው ስክሎር አድርገን ወደ ታች ስናየው ኦኬ እዚ ላይ ታያችሁ ከሆነ ይኸው አለ። ይህን ሪፍሬሽ ስናደርገው አሁን እዚ ላይ ቀጥታ ዝሞ እንደ ጽሑፍ ነው ያደረገው፣ ግን ሪፍሬሽ አድርገን አሁን ስተመልሰን ትንገባ አያችሁት አለ። ሪፍሬሽ ሳደርገው እዚ ላይ ቀየረው ማለት ነው። ይኸው ይህን ክሊክ ባደረገው አሁን ወደ ዩቲዩብ ፔጅ ነው ማለት ነው የሚወስደኝ። አያችሁት አደለ? እንደዚህ አድርገን ኮኔክት ማድረግ እንችላለን ማለት ነው። ይኸው ያን ክሊክ ሳደርገው ወደዚህ አመጣኝ ማለት ነው። በዚህ መንገድ ኮኔክት ማድረግ እንችላለን። ሌላኛው መንገድም አለ፣ ዩቲዩብ ታብ የሚባል አለ። እሱም ሌላኛው መንገድ ነው። በዚያም ኮኔክት ማድረግ ብዙ ጊዜ እሱ ሰርች ስናደርገው እኔ ሞክሬያለሁ አይመጣም። ከስንት አንዴ ነው የምታገኙት። እሱ ኮኔክት ማድረግ ትችላላችሁ። እስቲ እንግዲህ አጋጣሚ ይሰራል ከሆነ እሱ ዩቱብ ታፕ የሚባለው እሱን እሰራላችኋለሁ። አስተያየት ኮሜንት ካላችሁ ስር ጻፉልኝ። ሳብስክራይብ ያላረጋችሁ ሳብስክራይብ አድርጉ። ስለተከታተላችሁ አመሰግናለሁ። እዚህ ላይ ሳብስክራይብ ያላረጋችሁ ወታች ቀዩን ሳብስክራይብ አድርጉ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ለዛሬው እዚህ ላይ ይበቃናል። ኮሜንት ጻፉልኝና አስተያየታችሁን እታች ጻፉልኝ።